መዝሙር 100 በቅንፍ 101 የዳዊት መዝሙር። አቤቱ ምሕረትህንና ፍርድን እቀኝልሃለሁ፣ እዘምራለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዐይኔ ፊት ክፉ ነገር አላኖርሁም። ሕግ ተላላፊዎችን ጠላሁ፣ ጠማማ ልብም አልተጠጋኝም። ክፉ ከእኔ በራቀ ጊዜ አላወቅሁም። ባልንጀራውን በቀስታ የሚያማን እርሱን አሳደድሁ። በዐይኑ ትዕቢተኛ የሆነውና ልቡ የሚሳሳው ከእኔ ጋር አይተባበርም። ከእኔ ጋር ይኖሩ ዘንድ ዐይኖች። መዝሙር 101 በቅንፍ 102 ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የችግረኛ ጸሎት። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል። በጠራሁ ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና፣ እህል መብላት ተረስቶኛልና ተቀሰፉ። ልቤም እንደ ሳር ደረቀ። ከጩኸቴ ድምፅ የተነሣ አጥንቶቼ ከሥጋዬ ጋር ተጣበቁ። እንደ ምድረ በዳ እርኩም መሰልሁ፣ በፈረሰ ቤት እንዳለ እንደ ጉጉት ሆኑ። ተጋሁ፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆኑ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜአለሁና መጠጤንም ከእንባዬ ጋር ቀላቅያለሁና፣ ከቁጣህና ከመዓትህ የተነሣ አንስተኸኛልና ጥለኸኝማልና። ዘመኖቼ እንደ ጥላ አዘንብለዋል፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፤ የምሕረቷ ጊዜ ነውና ዘመኗም ደርሷልና። ባሪያዎችህም ድንጋዮቿን ወደዋልና ለመሬቷም አዝነዋልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ችግረኞች ጸሎት ተመለከተ፣ ልመናቸውንም አልናቀም። ይህ ለሚመጣ ትውልድ ይጻፍ፣ የሚፈጠርም ሕዝብ ለእግዚአብሔር እልል ይላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቶአልና። መዝሙር 102 በቅንፍ 103 የዳዊት መዝሙር። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኀጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ። ሁልጊዜም አይቀስፍም፣ ለዘላለምም አይቈጣም። እንደ ኀጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምሥራቅ ከምዕራብ እንደሚርቅ እንዲሁ ኀጢአታችንን ከእኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል፤ ፍጥረታችንን እርሱ ያውቃልና። አቤቱ እኛ አፈር እንደሆንን አስብ፤ ሰውስ ዘመኑ እንደ ሳር ነው። እንደ ዱር አበባ እንዲሁ ያብባል፤ ነፋስ በነፈሰበት ጊዜ ያልፋልና። መዝሙር 103 በቅንፍ 104 የዳዊት መዝሙር።
ነፍሴ ሆይ እግዚአብሔርን ባርኪ። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ፣ ክብርንና ግርማን ለበስ። ብርሃንን እንደ ልብስ ለበስ፣ ሰማይንም እንደ መጋረጃ ዘረጋ። እልፍኙን በውሃ የሚሠራ ሰረገላውን ደመና የሚያደርግ በነፋስ ክንፍ የሚሄድ መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል። ለዘላለም እንዳትናወጥ ምድርን በመሠረቷ ላይ መሠረታት። በጥልቅ እንደ ልብስ ከደንሃት፣ በተራሮችም ላይ ውኆች ይቆማሉ። ከዘለፋህም ይሸሻሉ፣ ከነጎድጓድህም ድምፅ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ቈላዎች ወዳዘጋጀህላቸው ስፍራ ይወርዳሉ። እንዳያልፉትም ድንበር አደረግህላቸው፣ ምድርን ይከድኑ ዘንድ እንዳይመለሱ። ምንጮችን ወደ ቈላዎች ይልካል፣ በተራሮች መካከል ውኆች ያልፋሉ። የዱር አራዊትን ሁሉ ያጠጣሉ፣ የበረሃ አህዮችም ጥማታቸውን ይረካሉ። የሰማይም ወፎች በእነርሱ ዘንድ ያድራሉ፣ በድንጋይ ስንጥቅ መካከል ይጮኻሉ። ተራሮችን ከላይ የሚያጠጣቸው ከሥራ ፍሬ ምድር ትጠግባለች። እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል። ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ያበራል። እህል የሰውን ጉልበት ያጠነክራል። የእግዚአብሔር ዛፎች እርሱም የተከላቸው የሊባኖስ ዝግባዎች ይጠግባሉ። በዚያም ወፎች ይዋለዳሉ፣ የሽመላ ቤትም የእነርሱ ጎረቤት ነው። ረጃጅም ተራራዎች ለዋላዎች፣ ድንጋዮችም ለሽኮኮዎች መሸሻ ናቸው። ጨረቃን ለጊዜዎች አደረገ፣ ፀሐይን መግቢያውን ያውቃል። ጨለማ ታደርጋለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል፣ የአንበሳ ግልገሎች ለመንጠቅ ይጮኻሉ። ከእግዚአብሔርም ምግባቸውን ይሻሉ፣ ፀሐይ ስትወጣ ይሰበሰባሉ፣ በየዋሻቸውም ይተኛሉ። ሰው ወደ ተግባሩ እስኪመሽም ድረስ ወደ ሥራው ይወጣል። አቤቱ ሥራህ እጅግ ብዙ ነው፣ ሁሉን በጥበብ አደረግህ፣ ምድርም ከፍጥረትህ መዝሙር 104 በቅንፍ 105 ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሠራትን ድንቅ አስቡ፣ ታምራቱን ያፉንም ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ፣ ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ሥርዓትን እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና። እንዲህም አለ፣ ለአንተ የከነዓንን ምድር የርስታችሁን ገመድ እሰጣለሁ። ይህም የሆነው እነርሱ በቁጥር ጥቂቶች ሰዎች፣ እጅግ ጥቂቶችና ስደተኞች ሲሆኑ ነው። ከሕዝብ ወደ ሕዝብ፣ ከመንግሥትም ወደ ሌላ ሕዝብ አለፉ። የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሠጸ። በምድር ላይ ራብ ጠራ፣ የእህልን ኃይል ሰበረ፣ በፊታቸውም ሰውን ላከ። ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ ፈታውም፣ የአሕዛብም አለቃ አስፈታው። የቤቱ ጌታ የጥሪቱ ሁሉ ገዢ አደረገው። አለቆቹን እንደ ፈቃዱ ይገሥጽ ዘንድ ሽማግሌዎቹንም ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣
ያዕቆብም በካም አገር ተቀመጠ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የታምራቱን ነገር በላያቸው ድንቁንም በካም አገር አደረገ። ጨለማን ላከ፣ ጨለመባቸው፣ በቃሉም አመፁ። ውሃቸውን ወደ ደም ለወጠ፣ አሶቻቸውንም ገደለ። ምድራቸው የንጉሶቻቸውም ቤቶች በጓጉንቸር ሞሉ። መዝሙር 105 በቅንፍ 106 ሃሌሉያ። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ሥራ ማን ይናገራል? ምስጋናውንስ ሁሉ ማን ያሰማል? ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ምስጉኖች ናቸው። አቤቱ በሕዝብህ ሞገስ አስበን፣ በመድኃኒትህም ጐብኘን። የመረጥሃቸውን በጎነት እናይ ዘንድ በሕዝብህም ደስታ ደስ ይለን ዘንድ ከርስትህም ጋር እንጓደድ ዘንድ። ከአባቶቻችን ጋር ኀጢአት ሠራን፣ አመጽንም፣ በደልንም። አባቶቻችን በግብፅ ሳሉ ታምራትህን አላስተዋሉ፣ የምሕረትህንም ብዛት አላሰቡም። በኤርትራ ባሕር ባለፉ ጊዜ አመጹብህ። ኀይሉን ግን ለማስታወቅ ስለ ስሙ አዳናቸው። የኤርትራንም ባሕር ገሠጸ፣ እርሱም ደረቀ። እንደ ምድረ በዳ በጥልቅ መራቸው። ከሚጠሏቸውም እጅ አዳናቸው፣ ከጠላትም እጅ ተቤዣቸው። ያሳደዷቸውንም ውሃ ደፈናቸው፣ ከእነርሱም አንድ አልቀረም። በዚያን ጊዜ በቃሉ አመኑ፣ ምስጋናውንም ዘመሩ። ፈጥነውም ሥራውን ረሱ፣ በምክሩም አልታገሱም። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትንም ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። ሙሴንም እግዚአብሔር የቀደሰውንም አሮንን በሰፈር ተመቀኟቸው። ምድርም ተከፈተች፣ ዳታንንም ዋጠች፣ የአቤሮንንም ወገን ደፈነች። በማኅበራቸውም እሳት ነደደች፣ ነበልባልም ኀጥአንን አቃጠላቸው። በኮረብም ጥጃ ሠሩ፣ ቀልጦ ለተሠራ ምስልም ሰገዱ። ሳርም በሚበላ በበሬ ምሳሌ ክብራቸውን ለወጡ። ታላቅ ነገርንም በግብፅ ድንቅንም በካም ምድር ግሩም ነገርንም በኤርትራ ባሕር ያደረገውን ያዳናቸውንም እግዚአብሔርን ረሱ። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። የተወደደችውንም ምድር ናቁ፣ በቃሉም አልታመኑ፣ በድንኳኖቻቸውም ውስጥ አንጐራጐሩ። የእግዚአብሔርን ቃል አልሰሙ፣ በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በያገሩም ይበትናቸው ዘንድ እጁን አነሳባቸው። በብዔልፌጎርም ተባበሩበት፣ የሙታንንም መሥዋዕት በሉ። በሥራቸውም አስመረሩት፣ ቸነፈርም በላያቸው በዛ። ፊንሐስም ተነሥቶ ፈረደባቸው፣ ቸነፈርም ተወ። ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቈጠረለት። በክርክር ውሃ ዘንድም አስቈጡት፣ መንፈሱን አስመርረውታልና። ስለ እነርሱም ሙሴ ተበሳጨ። መዝሙር 106 በቅንፍ 107 ሃሌሉያ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምሥራቅና ከምዕራብ ከሰሜንና ከባሕር ከእያገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙ። ተራቡ ተጠሙም፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድ መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧልና
የተራቆተችንም ነፍስ በበረከት ሞልቷልና። በጨለማ በሞት ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔርን ቃል ስላመጹ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ። ታመሙ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ በመከራቸውም አዳናቸው። ከጨለማና ከሞት ጥላ ወጣቸው፣ እስራታቸውንም ሰበረ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የናሱን ደጅ ሰብሮአልና የብረቱንም መወርወሪያ ቆርጦአልና። ስለ አመጻቸው ሰነፉ፣ ስለ ኀጢአታቸውም ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞት ደጆች ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የምስጋና መሥዋዕትም ይሰውለት፣ በእልልታም ሥራውን ይንገሩ። በመርከቦች ወደ ባሕር የሚወርዱ በታላቅ ውኃ ሥራቸውን የሚሠሩ እነርሱ የእግዚአብሔርን ሥራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሣ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ፣ ነፍሳቸውም በመከራ ቀለጠች። ደነገጡ፣ እንደ ስካርም ተንገደገዱ፣ ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎንም ጸጥ አደረገ፣ ሞገዱንም ዝም አለ። ዝም ብሎአልና ደስ አለ። መዝሙር 107 በቅንፍ 108 የዳዊት የምስጋና መዝሙር። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። እቀኛለሁ፣ በክብሬም እዘምራለሁ። በገና ሆይ ተነስ፣ መሰንቆም፣ እኔም አልጄ እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖችም መካከል እዘምርልሃል። ምሕረትህ በሰማይ ላይ ታላቅ ናትና እውነትህም እስከ ደመናት ድረስ ነውና። አቤቱ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ወዳጆችህ ይድኑ ዘንድ በቀኝህ አድን አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል፣ ሴኬምንም እካፈላለሁ፣ የሱኮትንም ሸለቆ ሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው፣ ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው፣ ሞዓብ መታጠቂያ። መዝሙር 108 በቅንፍ 109 ለመዘምራን አለቃ የዳዊት መዝሙር። አምላክ ሆይ ምስጋናዬን ዝም አትበል፣ የኀጢአተኛ አፍና የተንኰለኛ አፍ በላዬ ተላቀውብኛልና። በሽንገላ አንደበትም በላዬ ተናገሩ፣ በጥል ቃል ከበቡኝ፣ በከንቱም ተሰለፉብኝ። በወደድኋቸው ፋንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካም ፋንታ ክፉን፣ በወደድኋቸውም ፋንታ ጠላትነትን መለሱልኝ። በላዬ ኀጢአተኛን ሾሙ፣ ሰይጣንም በቀኙ ይቁም። በተሟገተም ጊዜ ተረትቶ ይውጣ፣ ጸሎቱም ኀጢአት ትሁንበት። ዘመኖቹ ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሀ አደግ ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ተናውጠው ይቅበዝበዙ፣ ይለምኑም ከስፍራቸውም ይባረሩ። ባለ ዕዳም ያለውን ሁሉ ይበርብረው፣ እንግዶችም ድካሙን ሁሉ ይበዝብዙት። የሚያግዘውንም አያግኝ፣ ለድሀ አደግ ልጆቹም የሚራራ አይኑር። ልጆቹ ይጥፉ፣ በአንድ ትውልድ ስሙ ይደምሰስ። የአባቶቹ ኀጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኀጢአት አትደምሰስ። በእግዚአብሔር ፊት ሁልጊዜ ይኑሩ፣ መታሰቢያቸው ከምድር ይጥፋ። ምሕረትን ያደርግ ዘንድ አላሰበምና ችግረኛንና ምስኪንን፣ ልቡ የተሰበረውንም ሰው ይገድል ዘንድ አሳደደ። መርገምን ወደደ፣ ወደ እርሱም መጣች፣ በረከትንም አልመረጠም፣ ከእርሱም ራቀች።
መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁልጊዜም እንደሚታጠቀው ትጥቅ ይሁነው። ይህ ሥራ ከእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ። መዝሙር 109 በቅንፍ 110 የዳዊት መዝሙር። እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ። ካንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም። እግዚአብሔር መዝሙር 110 በቅንፍ 111 ሃሌሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ ደስ በሚሰኙባት ሁሉ ዘንድ የተፈለገች ናት። ሥራው ምስጋናና ግርማ ነው፣ ጽድቁም ለዘላለም ይኖራል። ለታምራቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅርባይ ነው፣ ለሚፈሩት ምግብን ሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ፍርድ ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለምም የጸና ነው። መዝሙር 111 በቅንፍ 112 ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርድም ነገሩን ይፈጽማል። ለዘላለም አይናወጥም፣ የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገር አይፈራም፣ በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶች መዝሙር 112 በቅንፍ 113 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርንም ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በላይ የሚኖር በሰማይና በምድር የተዋረዱትን የሚያይ ከአለቆች ጋር ከሕዝብ መዝሙር 113 በቅንፍ 114 ሃሌሉያ። እስራኤል ከግብፅ ያዕቆብም ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባሕር የሸሸሽ አንቺ ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆናችኋል? እናንተም ተራሮች እንደ ኮርማዎች። መዝሙር 114 በቅንፍ 116 ሃሌሉያ። እግዚአብሔር የልመናዬን ድምፅ ሰምቶአልና ወደድሁት፣ ጆሮውን ወደ እኔ አዘንብሎአልና በዘመኔ ሁሉ እጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ፣ ጭንቀትንና መከራን አገኘሁ። የእግዚአብሔርንም ስም ጠራሁ፣ አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችንም ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርሁ። መዝሙር 115 በቅንፍ 116 አመንሁ ስለዚህም ተናገርሁ፣ እኔም እጅግ ተቸገርሁ። እኔም ከድንጋጤ የተነሣ ሰው ሁሉ ሐሰተኛ ነው አልሁ።
ስላደረገልኝ ሁሉ ለእግዚአብሔር ምን እንመልሳለሁ? የመድኃኒትን ጽዋ አቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር ፈጽማለሁ። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። መዝሙር 116 በቅንፍ 117 ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ። መዝሙር 117 በቅንፍ 118 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማር እንዲከብ ከበቡኝ፣ እሳትም በሾ ውስጥ እንዲነድድ ነደዱ። በእግዚአብሔርም ስም አሸነፍኳቸው። ገፋኸኝ፣ ለመውደቅም ተንገደገድሁ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች፣ አልሞትም በሕይወት እኖራለሁ እንጂ። የእግዚአብሔርንም ሥራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። መዝሙር 118 በቅንፍ 119 አሌፍ። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። ዓመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዛትህን እጅግ እንጠብቅ ዘንድ አንተ አዘዝህ። ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድ ነበር። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹምም አትጣለኝ። ቤት ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አረሳም። ጋሜል። ለባሪያህ መልካም አድርግ፣ ሕያው እንድሆን ቃልህንም እንድጠብቅ። ዐይኖቼን ክፈት፣ ከሕግህም ታምራትህን አያለሁ። እኔ በምድር እንግዳ ነኝ፣ ትእዛዛትህን ከኔ አትሰው። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች፣
ከትእዛዛትህ የሳቱትን ትዕቢተኞችንና እርጉማንን ዘለፍ። ምስክርህን እፈልጋለሁና ስድብንና ነውርን ከኔ አርቅ። አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበር። ምስክርህም ተድላዬ ነው፣ ሥርዓትህም መካሬ ነው። ዳሌጥ ነፍሴ ወደ ምድር ተጠጋች፣ እንደ ቃልህ ሕያው አድርገኝ። መንገድህን ነገርሁ ሰማኸኝም፣ ሥርዓትህን አስተምረኝ። የሥርዓትህን መንገድ እንዳስተውል አድርገኝ፣ ታምራትህንም አሰላስላለሁ። ከሐዘን የተነሣ ነፍሴ አንቀላፋች፣ በቃልህ አጠንክረኝ። የአመፅን መንገድ ከኔ አርቅ፣ በሕግህም ማረኝ። የእውነትህን መንገድ መረጥሁ፣ ፍርድህንም አረሳሁ። አቤቱ ምስክርህን ተጠጋሁ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥ። ሄ አቤቱ የሥርዓትህን መንገድ አስተምረኝ፣ ሁልጊዜም እፈልገዋለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክርህ አዘንብል፣ ወደ ስስትም አይሁን። ከንቱ ነገርን እንዳያዩ ዐይኖቼን መልስ፣ በመንገድህ ሕያው አድርገኝ። እንዲፈራህ ባሪያህን በቃልህ አጽና። ፍርድህ መልካም ናትና የተጠራጠርሁትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቁ፣ በጽድቅህ ሕያው አድርገኝ። ዋው አቤቱ እንደ ቃልህ ምሕረትህና መድኃኒትህ ይምጡልኝ። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነትን ቃል ካፌ ፈጽመህ አታርቅ። ለዘላለም ዓለም ሁል ጊዜ ሕግህን እጠብቃለሁ፣ ትእዛዛትህንም ፈልጌአለሁና አስፍቼ ሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ አላፍርምም። እጅግም በወደድኋቸው በትእዛዛትህ ደስ ይለኛል። እጆቼንም ወደ ወደድኋቸው ወደ ትእዛዛትህ አነሳለሁ፣ ሥርዓትህንም አሰላስላለሁ። ዛይ ለባሪያህ ተስፋ ያስደረግኸውን ቃልህን አስብ። ቃልህ ሕያው አድርጎኛልና ይህቺ በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ እኔ ግን ከሕግህ አልራቅሁም። ከጥንት የነበረውን ፍርድህን አሰብ፣ አቤቱ ተጽናናሁም። ሕግህን ከተዉ ከኀጢአተኞች የተነሣ ሐዘን ያዘኝ። በእንግድነቴ አገር ሥርዓትህ መዝሙር ሆነችኝ። አቤቱ በሌሊት ስምህን አሰብ፣ ሕግህንም ጠበቁ። ትእዛዛትህንም ፈልጌአለሁና ይህች ሆነችልኝ። ሄት እግዚአብሔር ክፍሌ ነው፣ ሕግህን እጠብቃለሁ አልሁ። በፍጹም ልቤ ወደ ፊትህ ተማለሉ። እንደ ቃልህ ማረኝ። ስለ መንገዶችህ አሰብሁ፣ እግሬንም ወደ ምስክሮችህ መለሱ። ትእዛዝህን ለመጠበቅ ጨከንሁ፣ አልዘገየሁምም። የኀጥአን ገመዶች ተበተቡኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ በኩለ ሌሊት አመሰግንህ ዘንድ እነሳለሁ። እኔ ለሚፈሩ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ምሕረትህ በምድር ሁሉ ሞላች፣ ሥርዓትህን አስተምረኝ። ጤት አቤቱ እንደ ቃልህ ለባሪያህ መልካም አደረግህ። በትእዛዛትህ ታምኛለሁና መልካምን ምክርና ዕውቀትን አስተምረኝ። እኔ ሳልጨነቅ ሳትሁ፣ አሁን ግን ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትህም ሥርዓትህን አስተምረኝ። የትዕቢተኞች ዓመፅ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዛትህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን በሕግህ ደስ ይለኛል። ሥርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ዮድ እጆችህ ሠሩኝ አበጃጁኝም፣ እንዳስተውል አድርገኝ።
ትዛዛትህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በእውነትህም እንዳስቸገርኸኝ አወቁ። ምሕረትህ ለመጽናናቴ ትሁነኝ፣ እንደ ቃልህም ለባሪያህ ይሁነው። ሕግህ ተድላዬ ናትና ቸርነትህ ትምጣልኝ፣ በሕይወትም ልኑር። ትቢተኞች በአመፅ ጠምጥመውብኛልና ይፈሩ፣ እኔ ግን በትእዛዝህ እጫወታለሁ። የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ፣ እንዳላፍር ልቤ በሥርዓትህ የቀና ይሁን። ካፍ ነፍሴ መድኃኒትህን ናፈቀች፣ በቃልህም ታመንሁ። መቼ ታጽናናኛለህ እያልሁ ዐይኖቼ ስለ ቃልህ ፈዘዙ። በጢስ እንዳለ አቁማዳ ሆኛለሁና ሥርዓትህን ግን አልረሳሁም። የባሪያህ ዘመኖች ስንት ናቸው? በሚያሳድዱኝስ ላይ መቼ ትፈርዳለህ? ኀጢአተኞች ጨዋታን ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ትእዛዛትህ ሁሉ እውነት ናቸው። በአመፅ አሳደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቶአቸው ነበር፣ እኔ ግን ትእዛዛትህን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ ያፍህንም ምስክር እጠብቃለሁ። ላሜድ አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህ ለልጅ ልጅ ናት። ምድርን መሠረትሃት፣ እርሷም ትኖራለች። ሁሉም ባሪያዎችህ ናቸውና ቀኑ በትእዛዝህ ይኖራል። ሕግህ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። በእርሱ ሕያው አድርገኸኛልና ፍርድህን ለዘላለም አረሳም። እኔ ያንተ ነኝ፣ ፍርድህን ፈልጌአለሁና አድነኝ። ኀጢአተኞች ያጠፉኝ ዘንድ ጠበቁኝ፣ ምስክርህን ግን መረመርሁ። የሥራን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። ሜም አቤቱ ሕግህን እንደምን እጅግ ወደድሁ! ቀኑን ሁሉ እርሱ ትዝታዬ ነው፣ ለዘላለም ለእኔ ነውና። ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ፣ ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልሁ። ትእዛዝህን እፈልጌአለሁና ከሽማግሌዎች ይልቅ አስተዋልሁ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልሁ። አስተምርኸኛልና ከፍርድህ አልራቅሁም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ላፌ ጣፈጠኝ። ከትእዛዝህ የተነሣ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። የጽድቅህን ፍርድ ጠብቅ ዘንድ ማልሁ አጸናሁም። እጅግ ተቸገርሁ፣ አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ካፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህን ግን አልረሳሁ። ኀጢአተኞች ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልሳትሁም። የልቤ ደስታ ነውና ምስክርህን ለዘላለም ወረስሁ። ለዘላለም ለፍጻሜውም ትእዛዝህን አደርግ ዘንድ ልቤን አዘነበልሁ። ሳምኬት ዓመፀኞችን ጠላሁ፣ ሕግህን ግን ወደድሁ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንሁ። እናንተ ኀጢአተኞች ከእኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ደግፈኝ፣ ሕያውም እሆናለሁ፣ ከተስፋዬም አልፈር። እርዳኝ፣ ድናለሁም። ሁል ጊዜም ሥርዓትህን እመረምራለሁ። ምኞታቸው ዓመፃ ነውና ከሥርዓትህ የሚርቁትን ሁሉ አጐሳቈልሃቸው። የምድርን ኀጢአተኞች ሁሉ እንደ እርኩሰት አጠፋህ። መዝሙር 119 በቅንፍ 120 የማዕረግ መዝሙር። በተጨነቅሁ ጊዜ ወደ እግዚአብሔር ጮኽ፣ ሰማኝም። ከዓመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት ፍም የኃያላን ፍላጾች የተሳሉ ናቸው። መኖሪያዬ የራቀ
መዝሙር 120 በቅንፍ 121 የማዕረግ መዝሙር። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድር ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። መዝሙር 121 በቅንፍ 122 የዳዊት የማዕረግ መዝሙር። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደ ተገጠገጠች ከተማ ተሠርታለች። የእግዚአብሔርን ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚያ ይወጣሉ። ዙፋኖች በዚያ ለፍርድ ተቀምጠዋልና፣ የዳዊት ቤት ዙፋኖች። ለኢየሩሳሌም ሰላምን መዝሙር 122 በቅንፍ 123 የማዕረግ መዝሙር። በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። መዝሙር 123 በቅንፍ 124 የዳዊት የማዕረግ መዝሙር። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። መዝሙር 125 በቅንፍ 126 የማዕረግ መዝሙር። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች መዝሙር 126 በቅንፍ 127 የማዕረግ መዝሙር። እግዚአብሔር ቤትን ካልሠራ ሠራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። ለወዳጆች እንቅልፍን በሰጠ ጊዜ፣ እናንተ የመከራ እንጀራን የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድህም ፍሬ የእርሱ ዋጋ ነው። መዝሙር 127 በቅንፍ 128 የማዕረግ መዝሙር። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። መዝሙር 128 በቅንፍ 129 የማዕረግ መዝሙር። እስራኤል ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ ይበል። ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም። ኀጢአተኞች በጀርባዬ ላይ መቱኝ፣ ኀጢአታቸውንም አስረዘሟት። እግዚአብሔር ጻድቅ ነው፣ የኀጢአተኞችን አንገታቸውን ቈረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደ በቀለ ሣር
መዝሙር 129 በቅንፍ 130 የማዕረግ መዝሙር። አቤቱ አንተን ከጥልቅ ጠራሁህ፣ አቤቱ ድምፄን ስማ፣ ጆሮህ የልመናዬን ቃል የሚያደምጥ ይሁን። አቤቱ ኀጢአትንስ ብትጠባበቅ፣ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረግሁህ፣ ነፍሴ በሕግህ ታገሰች። ከማለዳው ሰዓት መዝሙር 130 በቅንፍ 131 የዳዊት ማዕረግ መዝሙር። አቤቱ ልቤ አይታበይብኝ፣ ዐይኖቼም ከፍ ከፍ አይበሉብኝ። ከትልልቆች ጋር ከእኔም ይበልጥ ከሚከብሩ ጋር አልሄድሁም። ነፍሴን አሳረፍኋት፣ የእናቱንም ጡት እንዳስተውት። መዝሙር 131 በቅንፍ 132 የማዕረግ መዝሙር። አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደ ማለ ለያዕቆብም አምላክ እንደ ተሳለ፣ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም ረፍትን አልሰጥም። ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስካገኝ ድረስ ብሎ እነሆ በኤፍራታ ሰማ ነው፣ በዱር ውስጥም አገኘ ነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናቶችህ ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባኸውን ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ አይጸጸትምም፣ እንዲህ ብሎ ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ። ልጆችህ ኪዳኔን ይህንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸውም ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን። መዝሙር 132 በቅንፍ 133 የዳዊት የማዕረግ መዝሙር። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስስ እስከ አሮን ጢም በልብሱ መደረቢያም እንደሚወርድ ሽቱ ነው። መዝሙር 133 በቅንፍ 134 የማዕረግ መዝሙር። እነሆ እግዚአብሔርን ባርኩ፣ በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት በቤት። መዝሙር 134 በቅንፍ 135 ሃሌሉያ። የእግዚአብሔርን ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ። ለስሙ ዘምሩ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ለመዝገቡ መርጦታልና። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንደሚበልጥ አውቄአለሁና። በሰማይና በምድር በባሕር በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ዳመናትን ያመጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም ከመዛግብቱ ያወጣል። የግብፅን በኩር ልጆች ከሰዎች ጀምሮ እስከ እንስሳ ድረስ መታ። ግብፅ ሆይ በመካከልሽ በፈርዖንና በባሪያዎች ሁሉ ላይ ታምራትንና ድንቅን ሰደደ። ብዙ አሕዛብን መታ፣ ብርቶችንም ነገሥታት ገደለ። የአሞራውያንን ንጉሥ ሴዎንን፣ የባሳንንም ንጉሥ አግን፣ የከነዓንን መንግሥታት ሁሉ ገደለ። ምድራቸውንም ርስት አድርጎ ለእስራኤል ለሕዝቡ ርስት ሰጠ። አቤቱ ስምህ ለዘላለም ነው፣ ዝክርህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያ። መዝሙር 135 በቅንፍ 136 እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱም ለዘላለም ነውና።
ያማልክትን አምላክ አመስግኑ፣ ምረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምረቱ ለዘላለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ፣ ምረቱ ለዘላለም ነውና። ሰማያትን በብልሃት የሠራ፣ ምረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና፣ ምህረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ፣ ምህረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው፣ ምህረቱ ለዘላለም ነውና። ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣ ምህረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ፣ ምህረቱ ለዘላለም ነውና። እስራኤልንም ከመካከላቸው ያወጣ፣ ምህረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ፣ ምህረቱ ለዘላለም ነውና። የኤርትራን ባሕር በየክፍሉ የከፈለ፣ ምህረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ፣ ምህረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባሕር የጣለ፣ ምህረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ፣ ምህረቱ ለዘላለም ነውና። ታላላቅ ነገሥታትን የመታ፣ ምህረቱ ለዘላለም ነው። መዝሙር 136 በቅንፍ 137 በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን። በአኻያ ዛፎቿ ላይ መሰንቋችንን ሰቀልን። የማረኩን በዚያ የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። ባላስብሽ ምላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ። መዝሙር 137 በቅንፍ 138 የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ ያፌን ነገር ሰምተኸኛልና። በመላእክት ፊት እዘምርልሃለሁ፣ ወደ ቅዱስ መቅደስህ ሰግዳለሁ። ስለ ምሕረትህና ስለ እውነትህ ስምህን አመሰግናለሁ፣ በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። በጠራሁህ ቀን በፍጥነት አድምጠኝ፣ ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና። በእግዚአብሔርም መንገድ ይዘምራሉ፣ የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ያለ ነውና። ወደ ችግረኞችም ይመለከታል። መዝሙር 138 በቅንፍ 139 ለመዘምራን አለቃ የዳዊት መዝሙር። አቤቱ መረመርኸኝ አወቅኸኝም፣ አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ ከሩቅ አስተዋልህ፣ ፍለጋዬንና እረፍቴን አንተ መረመርህ። መንገዶቼን ሁሉ ቀድመህ አወቅህ፣ የአመፃ ቃል ባንደበቴ እንደሌለ። አቤቱ አንተ እነሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርኸኝ፣ እጅህንም በላይ አደረግህ። ዕውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ በወጣ አንተ በዚያ ነህ፣ ወደ ሲኦልም በወርድ በዚያ አለህ። እንደ ንስር የንጋትን ክንፍ በወስድ እስከ ባሕር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና፣ በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራሁ ጊዜ፣ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ካንተ አልተሰወሩ። ያልተሠራ አካሌን ዐይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይ። መዝሙር 139
በቅንፍ 140 ለመዘምራን አለቃ የዳዊት መዝሙር። አቤቱ ከክፉ ሰው አድነኝ፣ በልባቸውም ክፉ ካሰቡ ካመፀኞች ሰዎች ጠብቀኝ። ቀኑ ሁሉ ለሰልፍ ይከማቻሉ፣ ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች እፉኝት መርዝ ነው። አቤቱ ከኃጢአተኞች እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከሞከሩ ካመፀኞች አድነኝ። ትቢተኞች ወጥመድን ሰወሩብኝ፣ ለእግሮቼም የወጥመድ ገመድን ዘረጉ፣ በመንገድ እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬን ቃል አቤቱ አድምጥ አልሁት። አቤቱ ጌታዬ፣ የመድኃኒቴ ጉልበት፣ በሰልፍ ቀን ራሴን ሸፈንህ። አቤቱ ከምኞቴ የተነሣ ለኃጢአተኞች አትስጠኝ፣ በላዬ ተማከሩ እንዳይጓደዱ አትተወኝ። መዝሙር 140 በቅንፍ 141 የዳዊት መዝሙር። አቤቱ ወደ አንተ ጮህ ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴም በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መሥዋዕት ትሁን። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። ልቤን ወደ ክፉ ነገር አትመልሰው፣ ዓመፅን ከሚያደርጉ ሰዎች ጋር ለኀጢአት ምክንያት እንዳልሰጥ፣ ከምርጦቻቸውም ጋር አልተባበር። ጻድቅ በምሕረት ይገሥጸኝ ይዝለፈኝም፣ የኀጢአተኛ ዘይት ግን ራሴን አይቅባ። ጸሎቴ ገና በክፋታቸው ላይ ነውና፣ ኃያላኖቻቸው በዓለት አጠገብ ተጣሉ። ጣፋጭ ናትና ቃሌን ይሰማ። መዝሙር 141 በቅንፍ 142 ጸሎት። በዋሻ በነበረ ጊዜ የዳዊት ትምህርት። በቃሌ ወደ እግዚአብሔር ጮኽ፣ በቃሌ ወደ እግዚአብሔር ለመን። ልመናዬን በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ነፍሴ በውስጤ ባለቀች ጊዜ መንገዴን አወቅ፣ በምሄድባትም በዚያች መንገድ ወጥመድን ሰወሩብኝ። ወደ ቀኝ ተመለከትኩ አየሁም፣ የሚያውቀኝም አጣሁ። መሸሸጊያም የለኝም፣ ስለ ነፍሴም የሚመራመር የለም። አቤቱ ወደ አንተ ጮኽ፣ አንተ ተስፋዬ ነህ፣ በሕያዋንም። መዝሙር 142 በቅንፍ 143 ልጁ ባሳደደው ጊዜ የዳዊት መዝሙር። አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ፣ በጽድቅህም መልስልኝ። ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያ ጋር ወደ ፍርድ አትግባ። ጠላት ነፍሴን አሳዷታል፣ ሕይወቴንም በምድር ውስጥ አጐሳቁሏታል። ቀድሞ እንደ ሞተ ሰው በጨለማ አኑሮኛል። ነፍሴ በውስጤ ያለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰብሁ፣ ሥራህንም ሁሉ አሰላሰልሁ፣ የእጅህንም ሥራ ተመለከቱ። እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ነፍሴ አልቃለች። ፊትህን ከእኔ አትመልስ፣ ወደ ጉድጓድም እንደሚወርዱ አልሁን። አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስች። መዝሙር 143 በቅንፍ 144 ስለ ጎልያድ የዳዊት መዝሙር። እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር መሐሬና መሸሸጊያዬ፣ መጠጊያዬና መድኃኒቴ፣ ረዳቴና መታመኛዬም፣ ሕዝቤንም ከእኔ በታች የሚያስገዛልኝ። አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ሰው ከንቱ ነገር ይመስላል፣ ዘመኑ እንደ ጥላ ያልፋል። አቤቱ ሰማዮችህን ዝቅ ዝቅ አድርጋቸው ውረድም፣ ተራሮችን ዳሳቸው ይጢሱም። መብረቆችህን ብልጭ አድርጋቸው በትናቸው፣ ፍላጾችህን ላካቸው አስደንግጣቸው። እጅህን ከአርያም ላክ አድነኝ፣ ከብዙ ውኆች አፋቸውም ምናምን ከሚናገር
ቀኛቸው የሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ። አቤቱ አዲስ ቅኔ ቀኝልሃለሁ፣ አስር አውታር ባለው በገና ዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያውን ዳዊትን ከክፉ ሰይፍ የሚያድነው እርሱ ነው። አድነኝ። መዝሙር 144 በቅንፍ 145 የዳዊት የምስጋና መዝሙር። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለምም እባርካለሁ። በየቀኑ ሁሉ ባርክሃለሁ፣ ስምህንም ለዘላለም ዓለምም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም። ትውልደ ትውልድ ሥራህን ያመሰግናሉ፣ ኃይልህንም ያወራሉ፣ የቅድስናህን ግርማ ክብር ይናገራሉ፣ ታምራትህንም ይነጋገራሉ፣ የግርማህንም ኃይል ይናገራሉ፣ ታላቅነትህንም ይነጋገራሉ፣ ብርታትህንም ይነጋገራሉ፣ የቸርነትህን ብዛት መታሰቢያ ያወጣሉ፣ በጽድቅህም ሐሴት ያደርጋሉ። እግዚአብሔር ርኅሩኅና መሐሪ ነው፣ ከቁጣ የራቀ ምሕረቱም ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በሥራው ሁሉ ላይ ነው። አቤቱ ሥራህ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርኩሃል። የመንግሥትህን ክብር ይናገራሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግሥትህንም ግርማ ክብር ያስታውቁ ዘንድ መንግሥትህ የዘላለም መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገመ። መዝሙር 145 በቅንፍ 146 የሐጌና የዘካርያስ መዝሙር። ሃሌሉያ። ነፍሴ ሆይ እግዚአብሔርን አመስግኝ። በሕይወቴ እግዚአብሔርን አመሰግናለሁ፣ በምኖርበት ዘመን ሁሉ ለአምላኬ ዘምራለሁ። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬትም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይንና ምድርን ባሕርንም በእነርሱ ያለውን ሁሉ የፈጠረ እውነትን ለዘላለም የሚጠብቅ ለተበደሉት የሚፈርድ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። መዝሙር 146 በቅንፍ 147 የሐጌና የዘካርያስ መዝሙር። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌምን ይሠራል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸውን የቈሰሉትን ይፈውሳል፣ ሕመማቸውንም ይጠግናል። የከዋክብትንም ብዛት ይቈጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለው። እግዚአብሔር የዋሃንን ያነሳል፣ ኀጢአተኞችን ግን እስከ ምድር ድረስ ያዋርዳል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። ሰማይን በዳመናት ሸፍኗል። መዝሙር 147 ኢየሩሳሌም ሆይ እግዚአብሔርን አመስግኚ። ጽዮንም ሆይ ለአምላክሽ እልል በይ፣ የደጆችሽን መወርወሪያ አጽንቶአልና ልጆችንም በውስጥሽ ባርኳልና። በወሰንሽም ሰላም አደረገ፣ የስንዴንም ስብ አጠገበሽ። ነገሩን ወደ ምድር ይሰዳል፣ ቃሉም እጅግ ፈጥኖ ይሮጣል። አመዳዩን እንደ ባዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል። በረዶውን እንደ ፍርፋሪ ያወርዳል፣ በበረዶውስ ፊት ማን ይቆማል? ቃሉን ልኮ ያቀልጥ። መዝሙር 148 የሐጌና የዘካርያስ መዝሙር። ሃሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት። ሰማየ ሰማያት አመስግኑት፣ የሰማያት በላይም ውሃ።
እርሱ ብሏልና ሆኑም፣ እርሱ አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑት። ለዘላለም ዓለም አቆማቸው። ትእዛዝን ሰጠ አያልፉም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ አመዳይና ውርጭ ቃሉንም የሚያደርግ አውሎ ነፋስም ተራሮች ኮረብቶችም ሁሉ የሚያፈራም ዛፍ ዝግባም ሁሉ አራዊትም እንስሳትም ሁሉ ተንቀሳቃሾችም የሚበሩ ወፎችም የምድር መዝሙር 149 ሃሌሉያ ለእግዚአብሔር አዲሱን ቅኔ ተቀኙለት ምስጋናው በቅዱሳኑ ጉባኤ ነው እስራኤል በፈጣሪው ደስ ይበለው የጽዮንም ልጆች በንጉሳቸው ሐሴትን ያድርጉ ስሙን በዘፈን ያመስግኑ በከበሮና በመሰንቆም ይዘምሩለት እግዚአብሔር በሕዝቡ ተደስቷልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና ቅዱሳን በክብር ይመካሉ በምንጣፋቸውም ላይ ሐሴትን ያደርጋሉ የእግዚአብሔር ምስጋና በጉሮሯቸው ነው ሁለት አፍ ያለውም ሰይፍ በጃ መዝሙር 150 ሃሌሉያ እግዚአብሔርን በመቅደሱ አመስግኑት በኃይሉ ጠፈር አመስግኑት በችሎቱ አመስግኑት በታላቅነቱ ብዛት አመስግኑት በመለከት ድምፅ አመስግኑት በበገናና በመሰንቆ አመስግኑት በከበሮና በዘፈን አመስግኑት በአውታርና በእምቢልታ አመስግኑት ድምፁ መልካም መዝሙር 46 በቅንፍ 47 ለመዘምራን አለቃ የቆሬ ልጆች መዝሙር አሕዛብ ሁላችሁ እጆቻችሁን አጨብጭቡ በደስታ ቃልም ለእግዚአብሔር እልል በሉ እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን ለርስቱ እኛን መረጠን የወደደውን የያዕቆብን ውበት አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ዘምሩ ለአምላካችን ዘምሩ ዘምሩ ለንጉሳችን ዘምሩ መዝሙር 47 በቅንፍ 48 በሁለተኛ ሰንበት የቆሬ ልጆች የምስጋና መዝሙር እግዚአብሔር ትልቅ ነው በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው እርሱም የትልቁ ንጉሥ ከተማ ነው እግዚአብሔር በአዳራሾቿ መጠጊያ ሆኖ ይታወቃል እነሆ ነገሥታት ተከማችተው በአንድነት መጥተዋል እነርሱስ አይተው ተደነቁ ደነገጡ ታወኩ መንቀጥቀጥ እንደ ወላድ ምጥ በዚያ ያዛቸው በኃይለኛ ነፋስ የተርሴስን መርከቦች ተሰብራለ እንደ ሰማን እንዲሁ አየን በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል አምላክ ሆይ በአሕዛብ መካከል ምሕረትህን ተቀበልን አምላክ ሆይ እንደ ስምህ እንዲሁም እስከ ምድር መዝሙር 48 በቅንፍ 49 ለመዘምራን አለቃ የቆሬ ልጆች መዝሙር አሕዛብ ሁላችሁ ይህን ስሙ በዓለም የምትኖሩም ሁላችሁ አድምጡ ዝቅተኞችና ከፍተኞች ባለጠጎችና ድሆች በአንድነት አፌ ጥበብን ይናገራል የልቤም ሐሳብ ማስተዋልን ጆሮዬን ወደ ምሳሌ ያዘነብላል በበገናም ምስጢሬን እገልጣለሁ ኃጢአት ተረከዜም በከበበኝ ጊዜ በክፉ ቀን ለምን እፈራለሁ በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚመኩ ወንድም ወንድሙን አያድንም ሰውም አያድንም ቤዛውን ለእግዚአብሔር አይሰጥም ለዘላለም እንዲኖር ጥፋትንም እንዳያይ
የነፍሳቸው ለውጥ ከብሯልና ለዘላለምም ቀርቷልና ብልሃተኞች እንዲሞቱ ሰነፎችና ደንቆሮች ባንድነት እንዲጠፉ ገንዘባቸውንም ለሌሎች እንዲተው አይቷል። በልባቸውም ቤታቸው ለዘላለም የሚኖር ማደሪያቸውም ለልጅ ልጅ የሚሆን ይመስላቸዋል። በያገራቸውም ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰል። ይህቺ መንገዳቸው መሰናክላቸው ናት፣ ከነርሱም በኋላ የሚመጡ ባፋቸው እሺ ይላሉ እንደ በጎች። መዝሙር 49 በቅንፍ 50 የአሳፍ መዝሙር። የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይም መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመሥዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። አምላክስ እኔ አምላክህ ነኝ፣ ስለ ቁርባንህ የምዘልፍህ አይደለሁም። የሚቃጠል መሥዋዕትህ ሁል ጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶችም የእኔ ናቸውና። የሰማይን አዕዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብም ላንተ አልነግርህም፣ ዓለምና ሞላው የእኔ ነውና። የፍሪዳውን ሥጋ እበላለሁን? የፍየሉንስ ደም እጠጣለሁን? ለእግዚአብሔር የምስጋናን መሥዋዕት ሰዋ፣ ለልዑልም ስለትህን ስጥ። በመከራ ቀን ጥራኝ አድንህም አለሁ፣ አንተም ታከብረኛለህ። ኀጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገር? መዝሙር 50 በቅንፍ 51 ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌም ፈጽመህ እጠበኝ፣ ከኀጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኀጢአቴም ሁልጊዜ በፊቴ ነውና። አንተም ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነሱ፣ እናቴም በኀጢአት ወለደች። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻም አለሁ፣ እጠበኝ ከበረዶም ይልቅ ነጭ ሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ ይላቸዋል። ከኀጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በሽታ መንፈስም ደግፈኝ። ለሕግ ተላላፎች መንገድህን አስተምራለሁ፣ ኀጢአተኞችም ወደ አንተ ይመለሳሉ። መዝሙር 51 በቅንፍ 52 ለመዘምራን አለቃ ኤዶማዊ ዶይቅ መጥቶ ለሳኦል ዳዊት ወደ አቢሜሌክ ቤት መጥቷል ብሎ በነገረው ጊዜ የዳዊት ትምህርት። ኃያል ሆይ በክፋት ለምን ትጓደዳለህ? ሁልጊዜስ በመተላለፍ አንደበትህ ኀጢአትን ያስባል። እንደ ተሳለ ምላጭ ሽንገላን አደረግ። ከመልካም ይልቅ ክፋትን፣
ጽድቅንም ከመናገር ይልቅ አመጻን ወደድህ። የሚያጠፋ ቃልን ሁሉ የሽንገላ ምላስን ወደድህ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል ያፈልስሃልም፣ ስርህንም ከሕያዋን ምድር። ጻድቃን አይተው ይፈራሉ፣ በርሱም ይስቃሉ፣ እንዲህም ይላሉ። መዝሙር 52 በቅንፍ 53 ለመዘምራን አለቃ በማክላት የዳዊት ትምህርት። ሰነፍ በልቡ አምላክ የለም ይላል፣ ረከሱ በበደላቸውም ገሶቆሉ፣ በጎ ነገርን የሚያደርጋት የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ አብረውም ረከሱ፣ አንድስ እንኳ በጎን ነገር የሚያደርጋት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? እግዚአብሔርንም አይጠሩትም። እግዚአብሔር መዝሙር 53 በቅንፍ 54 ለመዘምራን አለቃ በበገናዎች ዜፋውያን መጥተው ለሳኦል እነሆ ዳዊት በእኛ ዘንድ ተሸሽጓል ብለው በነገሩት ጊዜ የዳዊት ትምህርት። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። እንግዶች ቆመውብኛልና ኃያላንም ነፍሴን ሽተዋታልና። እግዚአብሔርን በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ለነፍሴ ደጋፊዋ ነው። መዝሙር 54 በቅንፍ 55 ለመዘምራን አለቃ በበገናዎች የዳዊት ትምህርት። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም። በሐዘኔ ተቅበዘበዝሁ ተናወጥሁም፣ ከጠላት ድምፅ ከአመፀኞች ግፍ የተነሣ። አመፃን በላዬ ጥለውብኛልና በቁጣም ጠልተውኛልና። ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ። ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍ ማን በሰጠኝ። እነሆ ኮብልዬ በራቅሁ፣ በምድረ በዳም በተቀመጥሁ፣ ካውሎና ከብርቱ ነፋስ ሸሽቼ በፈጠንሁ አልሁ። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል፣ አመፃና ድካም ኀጢአትም በመካከሏ ነው። ተንኰልና ሽንገላ ከአደባባይዋ አይርቁም። ጠላትስ ቢሰድበኝ በታገሥሁ ነበር፣ የሚጠላኝም ራሱን በላዬ ከፍ ከፍ ቢያደርግ ከእርሱ በተሸሸሁ ነበር። አንተ ግን እኩያዬ፣ ሰው ባልንጀራዬና የልቤ ወዳጅ፣ መብልን ከእኔ ጋር በአንድነት ያጣፈጥህ፣ በአንድ ልብ በእግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ፣ ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ እጮህም አለሁ። መዝሙር 55 በቅንፍ 56 ለመዘምራን አለቃ ከቅዱሳን ስለ ራቁ ሕዝብ። ፍልስጤማውያን በጌት በያዙት ጊዜ የዳዊት ቅኔ። አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል። የሚዋጉኝ በዝተዋልና ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራሁ፣ ባንተም ታመንሁ። በእግዚአብሔር ቃሉን አመሰግናለሁ። በእግዚአብሔር ታመንሁ አልፈራም፣ ሰው ምን ያደርገኛል? ሁልጊዜ ቃሎቼን ያጸይፉብኛል፣ በእኔ ላይም የሚመክሩት ሁሉ ለክፉ ነው።
ይሸምቁብኛል ይሸሸጉኝማል። እነርሱም ተረከዜን ይመለካከታሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸው። አሕዛብን በቁጣ ትጥላቸዋለህ። አምላክ ሆይ ሕይወቴን ነገርሁህ፣ እምባዬን እንደ መዝሙር 56 በቅንፍ 57 ለመዘምራን አለቃ አታጥፋ። ከሳኦል ፊት ሸሽቶ በዋሻ በነበረበት ጊዜ የዳዊት ቅኔ። ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና። ጉዳት እስክታልፍ ድረስ በክንፎች ጥላት ታመናለሁ። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኋለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና እውነቱን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬ ተኛሁ፣ የሰው ልጆች ጥርሳቸው ጦርና ፍላጻ፣ አንደበታቸው የተሳለ ሸውተል ነው። አምላክ ሆይ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ለእግሮቼ ወጥመድን አዘጋጁ፣ ነፍሴንም አጎበጧት። ጉድጓድን በፊቴ ቆፈሩ፣ በእርሱም ወደቁ። መዝሙር 57 በቅንፍ 58 ለመዘምራን አለቃ አታጥፋ። የዳዊት ቅኔ። በእውነት ጽድቅን ብትናገሩስ፣ የሰው ልጆች ሆይ በቅን ትፈርዳላችሁ። በልባችሁ በምድር ላይ ኀጢአትን ትሠራላችሁና እጆቻችሁም ግፍን ይታታሉና። ኀጥአን ከማኅፀን ጀምሮ ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ እባብ መርዝ ነው፣ እንደ ምድር አውሬ ጆሮዋም የተደፈነ ነው። አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶቹን መንጋጋቸውን ያደቃል፣ እንደሚፈስስ ውሃ ይቀልጣሉ። እስኪያደክማቸው ድረስ ፍላጾቹን ይገትራል። መዝሙር 58 በቅንፍ 59 ለመዘምራን አለቃ አታጥፋ። ሳኦል ይገድሉት ዘንድ ቤቱን እንዲጠብቁ በላከ ጊዜ የዳዊት ቅኔ። አምላኬ ሆይ ከጠላቶች አድነኝ፣ በላይም ከቆሙት አስጥለኝ። ከግፍ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን ሸምቀውባታልና ብርቶችም በላይ ተሰበሰቡ። አቤቱ በበደሌም አይደለም በኀጢአቴም አይደለም። ያለ በደል ሮጥሁ ተዘጋጀሁም። ተነስ ተቀበለኝ እይም። አንተም አቤቱ የኃያላን አምላክ የእስራኤል አምላክ አሕዛብን ሁሉ ትጎበኛቸው ዘንድ ተነስ። ዓመፅ የሚያደርጉትን ሁሉ አትማራቸው። ማታ ይመለሱ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነሆ በአፋቸው አሰምተው ይናገራሉ፣ ሰይፍም በከንፈሮቻቸው አለ፣ ማን ይሰማል ይላሉ። አንተ ግን አቤቱ ትስቅባቸዋለህ፣ አሕዛብንም ሁሉ ትንቃቸዋለህ። እግዚአብሔር መጠጊያዬ ነውና ኃይሌን ወደ አንተ አስጠጋለሁ። የአምላኬ ቸርነቱ ይገናኘኛል፣ አምላኬ በጠላቶቼ ላይ ያሳየኛል። ሕግህን እንዳይረሱ አትግደላቸው። አቤቱ ጋሻዬ በኃይልህ በትናቸው አውርዳቸው። ስለ አፋቸው ኀጢአት ስለ ከንፈራቸው። መዝሙር 59 በቅንፍ 60 ለመዘምራን አለቃ የሶርያን ሁለቱን ወንዞችና የሶርያን ሶባልን ባቃጠለ ጊዜ ኢዮአብም ተመልሶ ከኤዶማውያን ሰዎች በጨው ሸለቆ 12,000 በገደለ ጊዜ ለትምህርት የዳዊት ቅኔ። አቤቱ ጣልኸን አፈረስኸንም፣ ተቈጣኸን ይቅርም አልኸን።
ምድርን አናወጥካት አወካትም። ተናውጣለችና ቁስሏን ፈውስ። ለሕዝብ ጭንቅን አሳይሃቸው፣ አስደንጋጩንም ወይን አጠጣህን። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው። ወዳጆችህ እንዲድኑ በቀኝህ አድን አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምንም እካፈላለሁ፣ የሱኮትንም ሸለቆ ሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው፣ ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው፣ ሞዓብ። መዝሙር 60 በቅንፍ 61 ለመዘምራን አለቃ በበገናዎች የዳዊት መዝሙር። አምላክ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቈረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኸኝ፣ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎችህም ጥላ እጋረዳለሁ። አቤቱ አንተ ስዕለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጠሃቸው። መዝሙር 61 በቅንፍ 62 ለመዘምራን አለቃ ስለ ኤዶታም የዳዊት መዝሙር። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና። እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ። ባፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር መዝሙር 62 በቅንፍ 63 በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችህም ጥላ። መዝሙር 63 በቅንፍ 64 ለመዘምራን አለቃ የዳዊት መዝሙር። አቤቱ ወደ አንተ በለመንኩ ጊዜ ጸሎቴን ስማኝ፣ ከጠላትም ፍርሃት ነፍሴን አድን። ከክፉዎች ሸንጎ ከአመፀኞችም ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሑንም በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰውሩ ዘንድ ተማከሩ። ማንስ ያየናል ይላሉ። አመፅን ፈለጓል፣ ሲፈትኑም አለቁ። የሰው የውስጥ ሐሳቡና ልቡ የጠለቀ ነው፣ እግዚአብሔርም ከፍ ከፍ ይላል። መዝሙር 64 በቅንፍ 65 ለመዘምራን አለቃ
የዳዊት የምስጋና መዝሙር። አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። ያመፃ ነገር በረታብን፣ ኀጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህም ለማደር የተቀበልኸው ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራሮችን አጸናሃቸው፣ በኃይልም ታጥቀሃል። የባሕሩን ጥልቀት የሞገዱንም ጩኸት ታናውጣለህ። ከታምራትህ የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጐበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛ። መዝሙር 65 በቅንፍ 66 ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ላንተ ይሰግዳሉ፣ ላንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል፣ ዐይኖቹ ወደ አሕዛብ ይመለከታሉ። ዐመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸናልና፣ ብርንም እንደሚያነጥሩት አንጥረኸናልና። ወደ ወጥመድ አገባኸን፣ በጀርባችንም መከራን አኖርህ። በራሳችን ላይ ሰውን አስረገጥኸን፣ በእሳትና በውሃ መካከል አለፍን፣ ወደ ረፍትም አወጣኸን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ፣ በመከራዬ ጊዜ በአፌ የተናገሩ። መዝሙር 66 በቅንፍ 67 ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ለአሕዛብ በቅን ትፈርድላቸዋለህና፣ አሕዛብንም በምድር ላይ ትመራለህና፣ አሕዛብ ደስ ይበላቸው። መዝሙር 67 በቅንፍ 68 ለመዘምራን አለቃ የዳዊት የምስጋና መዝሙር። እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በሳት ፊት እንደሚቀልጥ እንዲሁ ኀጥአን ከእግዚአብሔር ፊት ይጥፉ። ጻድቃንም ደስ ይበላቸው፣ በእግዚአብሔርም ፊት ሐሴት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ፣ ወደ ምድረ በዳ ለወጣም መንገድ አድርጉ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት፣ ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። ዓመፀኞች ግን በምድረ በዳ ይኖራሉ። አቤቱ በሕዝብህ ፊት በወጣህ ጊዜ፣ በምድረ በዳም ባለፍህ ጊዜ
ምድር ተናወጠች። ከሲና አምላክ ፊት፣ ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። አቤቱ የሞገስን ዝናብ ለርስትህ አዘነብህ፣ በደከመም ጊዜ አንተ አጸናኸው። እንስሶችህ በውስጡ አደሩ። አቤቱ በቸርነትህ ለድሆች አዘጋጀህ። እግዚአብሔር ቃሉን ሰጠ፣ የሚያወሩት ብዙ ሰራዊት ናቸው። የሰራዊት ነገሥታት ፈጥነው ይሸሻሉ፣ በቤትም የምትኖር ምርኮን ተካፈለች። በርስቶች መካከል ብታድሩ ከብር እንደ ተሠራ እንደ ርግብ ክንፎች በቅጠልያ ወርቅም እንደ ተለበጡ ላባዎቿ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰለሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ይህንን ተራራ ያድርበት ዘንድ ወደደው። በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገላዎች የብዙ ብዙ ሺ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። ወደ ላይ አረግህ፣ ምርኮን ማረክህ፣ ስጦታንም ለሰዎች ሰጠህ፣ ደግሞም ለአመፀኞች በዚያ ያድሩ ዘንድ። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። የመድኃኒታችን አምላክ ይረዳናል። አምላካችንስ የደህንነት አምላክ ነው፣ ከሞት መውጣትም ከእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ በኃጢአት የሚሄድንም የጠጉሩን አናት ይቀጠቅጣል። እግዚአብሔር እንዲህ አለ፣ ከባሳን አመጣቸዋለሁ፣ ከባሕርም ጥልቅ መልሳቸዋለሁ። እግሮችህ በደም ይረግጡ ዘንድ የውሾችህ ምላስ በጠላቶች ላይ ይሆን ዘንድ። የአምላኬ የንጉሥ መንገድ በመቅደሱ አቤቱ መንገድህ ተገለጠ። መዝሙር 68 በቅንፍ 69 ለመዘምራን አለቃ በመለከቶች የዳዊት መዝሙር። አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ መቋሚያም የለኝም። ወደ ጥልቅ ባሕር ገባሁ፣ ማዕበልም አሰጠመኝ። በጩኸት ደከምሁ፣ ግሮሮዬም ሰለለ። አምላኬን ስጠብቅ ዐይኖቼ ፈዘዙ። በከንቱ የሚጠሉኝ ከራስ ጠጉሬ በዙ፣ በአመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልቀማሁትን መለሱ። አቤቱ አንተ ስንፍናዬን ታውቃለህ፣ ኀጢአቴም ካንተ አልተሰወረም። አቤቱ የሠራዊት አምላክ ተስፋ የሚያደርጉህ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለችና። ለወንድሞቼ እንደ ሌላ ለእናቴ ልጆችም እንደ እንግዳ ሆንሁባቸው። የቤትህ ቅንዓት በልታኛለችና የሚሰድቡህ ስድብ በላይ ወድቋልና። ነፍሴን በጾም አስመረርኋት፣ ለስድብም ሆነብኝ። ማቅ ለበሱ፣ ምሳሌም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡ እኔን ይዘፍናሉ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረትህ ብዛት በማዳንህም እውነት አድምጠኝ። እንዳይውጠኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውሃ አስጥለኝ። የውሃው ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓድም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራሄም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትሰውር፣ ተጨንቅ ያለሁና ፈጥነህ አድምጠኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶቼም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብንና ሐሳርን ታገሰች። አስተዛዛኝም ተመኘው አላገኘሁም።
የሚያጽናናኝም አጣሁ። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳ ለእንቅፋት ትሆንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸው ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣ መቅሰፍት ያገኛቸው። መዝሙር 69 በቅንፍ 70 ለመዘምራን አለቃ ለመታሰቢያ የዳዊት መዝሙር። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሸዋት ይፈሩ ይጎስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እንኳን እንኳን የሚሉኝ አፍረው ወዲያ ወደ ኋላቸው ይመለሱ። የሚሹህ ሁሉ ባንተ ሐሴት ያድርጉ ደስም ይበላቸው። መዝሙር 70 በቅንፍ 71 አስቀድመው ስለ ማረኩ ስለ አሚናዳብ ልጆች የዳዊት መዝሙር። አቤቱ አንተን ታመንሁ ለዘላለም አልፈር፣ በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል አድነኝም። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ፣ ኃይሌ መጠጊያዬ አንተ ነህና። አምላኬ ከኀጢአተኛ እጅ ከአመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህና። ከማኅፀን ጀምሮ በአንተ ተደገፉ፣ ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁል ጊዜም ዝማሬ ለአንተ ነው። ለብዙዎች መደነቂያ ሆንሁ፣ አንተ ግን ብርቱ መጠጊያዬ ነህ። አፌን ምስጋና ሞላ፣ ሁል ጊዜ ክብርህንና ግርማህን እዘምር ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አትተወኝ። ጠላቶቼ በላዬ ተናግረዋልና፣ ነፍሴንም የሚሸዋት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል የሚያድነው የለምና ተከትላችሁ ያዙት። አምላክ ሆይ ከኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ፍጠን። ነፍሴን የሚቃወሟት ይፈሩ ይጥፉም፣ ጉዳቴንም የሚፈልጉ እፍረትና ሐሳር ይልበሱ። እኔ ግን ሁል ጊዜ ተስፋ አደርጋለሁ፣ በምስጋናህም ሁሉ ላይ ይጨምራል። ሥራን አላውቅምና አፌ ጽድቅህን ሁል ጊዜ ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባል። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ታምራትህን እነግራለሁ። መዝሙር 71 በቅንፍ 72 ስለ ሰለሞን። አቤቱ ፍርድህን ለንጉሥ ስጥ፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ችግረኞችህንም በፍርድ ይዳኝ ዘንድ። ተራሮችና ኮረብቶች ለሕዝብህ ሰላምን ይቀበሉ። ለችግረኞች ሕዝብ በጽድቅ ትፈርዳለህ፣ የድሆችንም ልጆች ታድናለህ፣ ክፉውንም ታዋርደዋለህ። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨደ መስክ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅ ያብባል፣ ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ምድር ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ፣ የአረብና የሳባ ነገሥታት እጅ መንሻ ያቀርባሉ። ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ችግረኛውን ከቀማኛው እጅ
ረዳት የሌለውንም ምስኪን ያድነዋል። ለችግረኛና ለምስኪን ይራራል፣ የችግረኞችንም ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸው በፊቱ ክቡር ነው። እርሱ ይኖራል፣ ከአረብም ወርቅ ይሰጡታል። መዝሙር 72 በቅንፍ 73 የአሳፍ መዝሙር። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና፣ ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና። እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። ዐይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበቶቻቸውም በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ ዕውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁል ጊዜም ባለጠግነታቸውን ያበዛሉ። እንዲህም አልሁ፣ በውኑ ልቤን በከንቱ አጸደቁ፣ እጆቼንም በንጽህና በከንቱ አጠቡ። ሁል ጊዜም የተገረፍ ሆኑ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልሁ ነበር። አውቅም ዘንድ አሰብሁ፣ ይህ ግን በፊት የችግር ነበረ። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ በድጥ ስፍራ አስቀመጥሃቸው፣ ወደ ጥፋትም ጣልሃቸው። እንዴት ለጥፋት ሆኑ? በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። መዝሙር 73 በቅንፍ 74 የአሳፍ ትምህርት። አቤቱ ስለምን ለዘወትር ጣልኸን? በማሰማሪያህ በጎች ላይ ቁጣህን ስለምን ተቆጣህ? አስቀድመህ የፈጠርሃትን ማኅበርህን የተቤዥሃትንም የርስትህን በትር በእርሷ ያደርህባትንም የጽዮንን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሣ። ጠላቶችህ በበዓልህ መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉም እንጨቶች በመጥረቢያም በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው፣ ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህም ወዲህ ነቢይ የለም። እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁል ጊዜ አቃልላልን? ቀኝህን በብብትህ መካከል እጅህንም ፈጽመህ ለምን ትመልሳል? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት፣ አንተ የባቦችን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው፣ አንተ ምንጮቹንና ፈሳሾቹን ሰነጠቅ። አንተ ሁል ጊዜ የሚ መዝሙር 74 በቅንፍ 75 ለመዘምራን አለቃ አታጥፋ የአሳፍ የምስጋና መዝሙር።
አቤቱ እናመሰግንሃለን እናመሰግንሃለን ስምህንም እንጠራለን። ታምራትን ሁሉ እናገራለሁ። ጊዜውን ስቀበል እኔ በቅን ፈርዳል። ምድርና በርሷ ውስጥ የሚኖሩት ሁሉ ቀለጡ። እኔም ምሰሶዎቿን አጸናሁ። አመፀኞችን አትበድሉ አልኋቸው። ኃጢአተኞችንም ቀንዳችሁን አታንሱ፣ ቀንዳችሁን እስከ ላይ አታንሱ፣ በእግዚአብሔርም ላይ አመፅን አትናገሩ። ክብር ከምሥራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና። ይህን ያዋርዳል ይህንም ያከብራል። ጽዋ በእግዚአብሔር። መዝሙር 75 በቅንፍ 76 ለመዘምራን አለቃ በበገናዎች ስለ አሦራውያን የአሳፍ የምስጋና መዝሙር። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ላይ ታላቅ ነው። ሥራው በሳሌም ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ሰይፍን፣ ሰልፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎች ሁሉ በእነርሱ እጅ ምንም አላገኙ። ያዕቆብ አምላክ ሆይ ከተግሣጽህ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግን አንተ ግሩም ነህ። ቁጣህን ማን ይቃወማል? ፍርድህን ከሰማይ አሰማህ። መዝሙር 76 በቅንፍ 77 ለመዘምራን አለቃ ስለ ኤዶታም የአሳፍ መዝሙር። በቃሌ ወደ እግዚአብሔር ጮኽ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት። እጆቼ በሌሊት በፊቱ ናቸው፣ አላረፍሁምም፣ ነፍሴም መጽናናትን አልቻለችም። እግዚአብሔርን አሰብሁት ደስ አለኝም፣ ተናገርሁ ነፍሴም ፈዘዘች። ዐይኖቼ እንዲተጉ ያዝኻቸው፣ ደነገጥሁ አልተናገርሁም። የድሮውን ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ አጠናጠንሁም። በሌሊት ከልቤ ጋር ተጫወትሁ፣ ነፍሴንም አነቃቀኋት። እግዚአብሔር ለዘላለም ይጥላልን? እንግዲህስ ቸርነቱን አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ተቈረጠችን? የተናገረውስ ቃል አልቋልን? እግዚአብሔርስ ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አሉ። የልዑል ቀኝ እንደ ተለወጠ የእግዚአብሔርን ሥራ አስታወሱ። የቀድሞውንም ታምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? መዝሙር 77 በቅንፍ 78 የአሳፍ ትምህርት። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩ። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ተአምራት ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤልም ሕግን ሠራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲጠብቁ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ
ልቧን ያላቀናች ትውልድ፣ ነፍሷ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ለሰልፍ ታጥቀው ቀስትን ገትረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁም፣ በሕጉም ለመመላለስ እምቢ አሉ። መልካም ሥራውንና ያሳያቸውን ታምራት ረሱ። በግብፅ አገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ታምራት፣ ባሕርን ከፍሎ አሳለፋቸው፣ ውኆችን እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። ዓለቱን በምድረ በዳ ሰነጠቀ፣ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው። ውሃን ከጭንጫ አወጣ፣ ውሃንም እንደ ወንዞች አፈሰሰ። ነገር ግን ይበድሉት ዘንድ እንደ ገና ደገሙ፣ ልዑልንም በምድረ በዳ አስቈጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? ዓለቱን መታ፣ ውኆችም ወጡ፣ ወንዞችም ጐረፉ። እንጀራን መስጠት ይችላልን? ለሕዝቡስ ማዕድን ያዘጋጃልን? እግዚአብሔርም ይህን ሰምቶ ተቈጣ፣ በያዕቆብም ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና ደመናውን ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ ሰው በላ፣ ስንቅንም እስኪተርፋቸው ላከላቸው። ከሰማይ የምሥራቅን ነፋስ አስነሣ፣ በኃይሉም የደቡብን ነፋስ አመጣ። ሥጋን እንደ አፈር የሚበሩትንም ወፎች እንደ ባሕር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው። ከወደዱትም አላሳጣቸው፣ መብላቸውም ገና ባፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ። ከእነርሱም ከፍ ያሉትን ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደ ገና በደሉ፣ ታምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኰላ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል አምላክ እንደሆነ አሰቡ። ባፋቸውም ብቻ ወደዱት፣ ባንደበታቸውም ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኀጢአታቸውንም ይቅር አላቸው አላጠፋቸውም። ቁጣውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ወጥቶ የማይመለስ መንፈስ ሥጋም እንደሆኑ አሰበ። በምድረ በዳ ምን ያህል አስቈጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም፣ ከጠላቶቻቸው እጅ ያዳነበትን ቀን፣ በግብፅም ያደረገውን ታምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ። ዝንቦችንም በላያቸው ሰደደባቸው፣ በሏቸውም፣ በጓጉንቸርም አጠፋቸው። ፍሬያቸውን ለኩብኩባ ሥራቸውንም ለአንበጣ ሰጠ። ወይናቸውን በበረዶ በለሳቸውንም በአመዳ። መዝሙር 78 በቅንፍ 79 የአሳፍ መዝሙር። አቤቱ አሕዛብ ወደ ርስትህ ገቡ፣
የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ፣ የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆንን፣ በዙሪያችንም ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቈጣለህ? ቅንዓትህም እንደ እሳት ይነዳል። ስምህን በማይጠሩ መንግሥታት ላይ በማያውቁህም አሕዛብ ላይ መዓትህን አፍስስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና የቀደመውን በደላችንን አታስብብን፣ ምሕረትህ በቶሎ ታግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኀጢአታችንን አስተስርይልን። መዝሙር 79 በቅንፍ 80 ለመዘምራን አለቃ በመለከቶች ስለ አሦራውያን የአሳፍ የምስክር መዝሙር። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ኃይልህን አንሣ እኛንም ለማዳንና። አቤቱ መልሰን ፊትህንም አብራ እኛም እንድናለን። የሰራዊት አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቈጣለህ? የእንባ እንጀራን ትመግበናለህ፣ እንባም በስፍር ታጠጣናለህ። ለጎረቤቶቻችን ክርክር አደረግኸን፣ ጠላቶቻችንም በላያችን ተሳለቁብን። የሰራዊት አምላክ አቤቱ መልሰን ፊትህንም አብራ እኛም እንድናለን። ከግብፅ የወይን ግንድ አመጣህ፣ አሕዛብን አባረርህ እርሷንም ተከል። በፊቷም ስፍራን አዘጋጀህ ሥሮቿንም ተከልህ፣ ምድርንም ሞላች። ጥላዋ ተራሮችን ከደነ፣ ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባሕር ቡቃያዋንም እስከ ወንዙ ዘረጋች። አጥሯን ለምን አፈረስ? መንገድ አላፊ ሁሉ ይቀጥፋታል። መዝሙር 80 በቅንፍ 81 ለመዘምራን አለቃ በዋሽንት የአሳፍ መዝሙር። በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮንም ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በከፍተኛውም በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ። ከግብፅ በወጣ ጊዜ ለዮሴፍ ምስክር አቆመው። ያላወቅሁትን ቋንቋ ሰማሁ፣ ጫንቃውን ከሸክም እጆቹንም በቅርጫት ከመገዛት አራቅሁ። በመከራ ጊዜ ጠራኸኝ አዳንሁህም፣ በተሰወረ አውሎም መለስሁልህ። በክርክር ውሃ ዘንድም ፈተንሁህ። ሕዝቤ ሆይ ስማኝ እነግርሃለሁ፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላ አምላክም አትሰግድም። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ። መዝሙር 81 በቅንፍ 82 የአሳፍ መዝሙር። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ስለ ኀጢአተኞች ፊት ታድላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኀጢአተኞችም እጅ አስጥሏቸው። አያውቁም
አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን መዝሙር 82 በቅንፍ 83 የአሳፍ የምስጋና መዝሙር። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል ቸልም አትበል። እነሆ ጠላቶችህ ጮኸዋልና የሚጠሉህም ራሳቸውን አንስተዋልና። ሕዝብህን በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከአሕዛብ እናጥፋቸው፣ ደግሞ የእስራኤልም ስም አይታሰብ አሉ። አንድ ሆነው ባንተ ላይ ተማከሩ፣ ባንተ ላይ ቃል ኪዳን አደረጉ። የኤዶማውያን ድንኳኖች እስማኤላውያንም፣ ሞዓብም፣ አጋራውያንም፣ ጌባል፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሶርም ከእነርሱ ጋር ተባበረ። ለሎጥ ልጆችም ረዳት ሆኗቸው፣ እንደ ምድያምና እንደ ሲሳራ፣ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። በአይኖዶር ጠፉ፣ እንደ ምድርም ጉድፍ ሆኑ። አለቆቻቸውን እንደ ሄርብና እንደ ዜብ፣ ታላላቆቻቸውንም እንደ ዛብሄልና እንደ ስልማና አድርጋቸው። የእግዚአብሔርን መሠዊያ መዝሙር 83 በቅንፍ 84 ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር። የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው! ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኘ። ወፍ ለእርሷ ቤትን አገኘች፣ ዋነሱም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለምም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታይ። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። መዝሙር 84 በቅንፍ 85 ለመዘምራን አለቃ የቆሬ ልጆች መዝሙር። አቤቱ ለምድርህ ሞገስን አደረግ፣ ያዕቆብንም ምርኮ መለስ። የሕዝብህን ኀጢአት አስቀረህ፣ አበሳቸውንም ሁሉ ከደን፣ መዓትህንም ሁሉ አስወገድህ። ከቁጣ መቅሰፍት ተመለስ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከእኛ መልስ። በውኑ ለዘላለም ትቈጣናለህን? ቁጣህን ስለ ልጅ ልጅ ታስረዝማለህን? አቤቱ ትመለሳለህ ታድነንም አለ፣ ሕዝብህም ባንተ ደስ ይላቸዋል። አቤቱ ምሕረትህን አሳየን፣ አቤቱ መድኃኒትህንም ስጠን። እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላሙን ለሕዝቡና ለቅዱሳኑ፣ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። መዝሙር 85 በቅንፍ 86 የዳዊት ጸሎት። አቤቱ ጆሮህን ወደ እኔ አዘንብል አድምጠኝ፣ ችግረኛና ምስኪን ነኝና። ቅዱስ ነኝና ነፍሴን ጠብቅ። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁና ማረኝ። የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና፣ ምሕረትህም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ድምፅ ስማ።
ትመልስልኛለህና በመከራዬ ቀን ወደ አንተ እጠራለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም። ያደረግካቸውም አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህም ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ድንቅ የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህ። መዝሙር 86 በቅንፍ 87 የቆሬ ልጆች የምስጋና መዝሙር። መሠረቶቹ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የሚያውቁኝን ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን፣ ጢሮስም፣ የኢትዮጵያም ሕዝብ፣ እነዚህ በዚያ ተወለዱ። ሰው እናታችንን ጽዮንን ይላል። መዝሙር 87 በቅንፍ 88 የቆሬ ልጆች የምስጋና መዝሙር። ለመዘምራን አለቃ በማህላት ለመዘመር የኢዝራኤላዊው የኤማን ትምህርት። አቤቱ የመድኃኒቴ አምላክ፣ በቀንና በሌሊት በፊትህ ጮኽ። ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ጩኸት ያዘንብል። ነፍሴ መከራን ጠግባለችና፣ ሕይወቴም ወደ ሲኦል ቀርባለችና። ወደ ጉድጓድ ከሚወርዱ ጋር ተቈጠሩ፣ ረዳትም እንደሌለው ሰው ሆኑ። ለዘላለም እንደማታስባቸው እንደ ተገደሉና በመቃብር ውስጥ እንደ ተጣሉ በሙታን ውስጥ እንዳሉ የተጣልሁ ሆኑ። እነርሱም ከእጅህ ተለዩ፣ በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጥኸኝ። በእኔ ላይ ቁጣህ ጸና፣ መቅሰፍትህን ሁሉ በእኔ ላይ አመጣ። የሚያውቁኝን ከእኔ አራቅ፣ በእነርሱ ዘንድ ርኩስ አደረግኸኝ። ያዙኝ፣ መውጫም የለኝ። ዐይኖቼም በመከራ ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽ፣ እጆቼንም ወደ አንተ ዘረጋ። በውኑ ለሙታን ታምራትን ታደርጋለህን? የሞቱትስ ተነስተው ያመሰግኑሃልን? በመቃብር ውስጥ ቸርነትህን እውነትህንስ በጥፋት ስፍራ ይናገራሉን? ታምራትህ በጨለማ። መዝሙር 88 በቅንፍ 89 የኢዝራኤላዊው የኤታን ትምህርት። አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረት ለዘላለም ይመሠረታል፣ እውነትህም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳኔን አደረግሁ፣ ለባሪያዬም ለዳዊት ማልሁ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ መሠርታለሁ። አቤቱ ሰማያት ታምራትህን እውነትህንም ደግሞ በቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንደ አንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትህም ይከብሃል። የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ረዓብን እንደ ተገደለ አዋረድኸው፣ በኃይልህም ክንድ ጠላቶችህን በተንሃቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምንና ሞላውም አንተ መሠረትህ፣ ሰሜንንና ደቡብን አንተ ፈጠርህ። ታቦርና አርሞኔምም በስምህ ደስ ይላቸዋል። ክንድህ ከኃይልህ ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሠረት ጽድቅና ፍርድ ነው፣
ምህረትና እውነት በፊት ይሄዳሉ። እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊት ብርሃን ይሄዳሉ። በስምህ ቀኑን ሁሉ ደስ ይላቸዋል። በጽድቅህም ከፍ ከፍ ይላሉ። የኃይላቸውም ትምክህት አንተ ነህና በሞገስህም ቀንዳችን ከፍ ከፍ ይላልና ረድኤታችን ከእግዚአብሔር ከንጉሣችንም ከእስራኤል ቅዱስ ነውና። በዚያን ጊዜ ለልጆችህ በራእይ ተናገር እንዲህም አል ረድኤቴን በኃያል ላይ አኖር፣ ከሕዝቤም የተመረጠውን ከፍ ከፍ አደረው። ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋል። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባሕር ላይ ቀኙንም በወንዞች ላይ አኖራል። እርሱ አባቴ አንተ ነህ፣ አምላኬ መድኃኒቴም መጠጊያዬ ይላል። እኔም ደግሞ በኵሬ አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል። ለዘላለምም ምሕረቴን ለእርሱ ጠብቃል፣ ኪዳኔም በእርሱ ዘንድ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌም ቢተዉ በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኀጢአታቸውን በበትር በደላቸውንም በመቅሰፍት ጐበኛታለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነቴም አልበድልም። መዝሙር 89 በቅንፍ 90 የእግዚአብሔር ሰው የሙሴ ጸሎት። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። ሺህ ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና። ዘመኖች የተናቁ ይሆናሉ፣ በማለዳም እንደ ሳር ያልፋል። ማልዶ ያብባል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣ አልቀናልና በመዓትህም ደንግጠናልና የተሰወረውን ኀጢአታችንን በፊትህ ብርሃን በደላችንንም በፊትህ አስቀመጥህ። ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋልና እኛም እንገሠጻለንና የቁጣህን። መዝሙር 90 በቅንፍ 91 የዳዊት የምስጋና መዝሙር። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ካዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10 ሺህ ይወድቃሉ፣ ወደ አንተ ግን አይቀርቡም። በዐይኖችህ ብቻ ትመለከታለህ፣ የኀጣንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቅህ ዘንድ። መዝሙር 91 በቅንፍ 92 በሰንበት ቀን የምስጋና መዝሙር። እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ
በማለዳም ምህረትህን በሌሊትም እውነትህን ማውራት አስር አውታር ባለው በበገና ከምስጋና ጋር በመሰንቆ አቤቱ በሥራህ ደስ አሰኝተኸኛልና በእጅህም ሥራ ደስ ይለኛልና። አቤቱ ሥራህ እጅግ ትልቅ ነው፣ አሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውልም። ኀጢአተኞች እንደ ሣር ሲበቅሉ ዓመፃ የሚያደርጉ ሁሉ ሲለመልሙ ለዘላለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና ዓመፃንም የሚሠሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም። መዝሙር 92 በቅንፍ 93 በሰንበት ቀን የምስጋና መዝሙር። እግዚአብሔር ነገሠ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ ታጠቀም፣ ዓለምን እንዳትናወጥ አጸና። ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። መዝሙር 93 በቅንፍ 94 በአራተኛ ሰንበት የዳዊት መዝሙር። እግዚአብሔር የበቀል አምላክ ነው፣ የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኀጢአተኞች እስከ መቼ ይጓደዳሉ? ይከራከራሉ፣ ዓመፃንም ይናገራሉ። ዓመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቲቱንና ድሀ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም የያዕቆብም አምላክ አያስተውልም አሉ። የሕዝብ ደንቆሮች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮን የተከለ አይሰማምን? ዐይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰውም ዕውቀት የሚያስተምረው እርሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኀጢአተኛ ጒድጓድ እስኪቈፈር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሠጽኸው ሕግህንም ያስተማርኸው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሏታል። በክፉዎች ላይ ለእኔ የሚቆም ማን ነው? መዝሙር 94 በቅንፍ 95 የዳዊት የምስጋና መዝሙር። ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል። በምስጋና ወደ ፊቱ እንድረስ በዝማሬም ለእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎችም በእጁ ውስጥ ናቸው። የተራሮች ከፍታዎች የእርሱ ናቸው፣ ባሕር የእርሱ ናት፣ እርሱም አደረጋት። የብስንም እጆቹ ሠሯት። ኑ እንስገድ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና። በምድረ በዳ መዝሙር 95 በቅንፍ 96 ከምርኮ በኋላ ቤት በተሠራ ጊዜ። ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ ስሙንም ባርኩ፣ ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ሠራ። ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ።
ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባንን ያዙ፣ ወደ አደባባዮቹም ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ በአሕዛብ መካከል። መዝሙር 96 በቅንፍ 97 እግዚአብሔር ነገሠ፣ ምድርም ሐሴትን ታድርግ፣ ብዙ ደሴቶችም ደስ ይበላቸው። ደመና ጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ፣ መላእክቱ ሁሉ ሰገዱለት። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴት ልጆች ደስ አላቸው። አንተ እግዚአብሔር በምድር ላይ። መዝሙር 97 በቅንፍ 98 የዳዊት መዝሙር። ለእግዚአብሔር አዲስ ምስጋናን አመስግኑ፣ እግዚአብሔር ታምራትን አድርጓልና። ቀኙ የተቀደሰም ክንዱ ለእርሱ ማዳን አደረገ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብም ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን አዩ። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩ። ለእግዚአብሔር በመሰንቆ በመሰንቆና በዝማሬ ድምፅ ዘምሩ፣ በዋሽንትና በመለከት ድምፅ በንጉ። መዝሙር 98 በቅንፍ 99 የዳዊት መዝሙር። እግዚአብሔር ነገሠ፣ አሕዛብ ይደንግጡ። በኪሩቤል ላይ ተቀመጠ፣ ምድር ትናወጥ። እግዚአብሔር በጽዮን ታላቅ ነው፣ እርሱም በአሕዛብ ሁሉ ላይ ከፍ ከፍ አለ። ግሩምና ቅዱስ ነውና ሁሉ ታላቅ ስምህን ያመስግኑ። የንጉሥ ክብር ፍርድን ይወዳል፣ አንተ ቅንነትን አጸና። ለያዕቆብ ፍርድንና ጽድቅን አንተ አደረግ። አምላካችንን እግዚአብሔርን ከፍ ከፍ አድርጉት፣ ቅዱስ ነውና ወደ እግሩ መረገጫ ስገዱ። ሙሴና አሮን በካህናቱ ዘንድ ሳሙኤልም ስሙን በሚጠሩት ዘንድ ናቸው። እግዚአብሔርን ጠሩት፣ እርሱም መለሰ። መዝሙር 99 በቅንፍ 100 የምስጋና መዝሙር። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ ወቁ። እርሱ ሠራን፣ እኛም አይደለንም፤ እኛስ ሕዝቡ የማሰማሪያውም በጎች ነን።